10 በኢትዮጵያ ቢሰሩ የሚያዋጡ የሥራ ዘርፎች። እኛ ሀገር ብዙዎቻችን እንደምናስበው ቢዝነስ ለመጀመር የግድ ሚሊዮነር መሆን አይጠበቅብንም። በሀገራችን ውስጥ በአነስተኛና መካከለኛ ካፒታል ልንሰራቸው የምንችላቸው የተለያዩ አዋጭና ትርፋማ ሊያደርጉን የሚችሉ ቢዝነሶች አሉ። እነዚህ ቢዝነሶች ያላቸውን የገበያ ፍላጎት፣ የሚያስፈልገውን መነሻ ካፒታልና ወርሃዊ ትርፍ ወይም ገቢ እንደሚያስገኙ እናያለን። ሰላም፣ አሪፍ አስሮች ነን። በሀገራችን በአሁኑ ሰዓት ቢሰሯቸው ትርፋማ የሚያደርጉ 10 የቢዝነስ ሀሳቦችን ይዘንላችሁ መጥተናል። አብራችሁን ቆዩ። ቡና መቁላትና መፍጨት። ቡና የሀገራችንን የኤክስፖርት ዘርፍ በሰፊው የተቆጣጠረና ከፍተኛ የውጭ ምንዛሬ የሚያስገኝ ተክል ነው። ከዛም አልፎ በሀገር ውስጥም በከፍተኛ ሁኔታ ግብይት ይካሄድበታል። ይህ ቢዝነስ በሀገራችን ከፍተኛ ጥናትና ምርምር የተደረገበት ሲሆን በቀላሉ በመካከለኛ ካፒታል ሊሰሩት የሚችሉት አዋጭና ትርፋማ የሆነ ቢዝነስ ነው። በሀገራችን በተደረጉ ጥናትና ምርምሮች መሰረት አብዛኛው የሀገራችን ሕዝብ ቡና ተጠቃሚ ነው። ይህ የገበያ ክፍተት ያልተሞላና በጣም በርካታ የሆኑ እድሎች ይዟል። ቡና መቁላትና መፍጨት ቢሰሩበት የሚያዋጣ የሰሩበት በጣም ከፍተኛ የሆነ ትርፍ መጠን እያገኙበት ሲሆን መስራት የፈለገ ሰውም ይህን ቢዝነስ ዘርፍ ቢሰራበት በጣም በርካታ የሆኑ ትርፍና የስራ እድሎችን መፍጠር ይችላል። ይህ ቡና መቁላትና መፍጨት ቢዝነስ ዘመኑ ባፈራቸው ማሽኖች በተለያየ ደረጃ ሊሰራ ይችላል። ይህንን ቢዝነስ ለመስራት መነሻ ካፒታል ከ200,000 ብር ጀምሮ ያስፈልጋል። ይህን ስራ ለመስራት ከመነሻ ካፒታል ቀጥሎ እንደ መሰናክል ሊሆን የሚችለው የገበያ ፉክክሩ ሲሆን፣ ይህንንም ጥራት ያለው ቡና በመስራትና ጥሩ የሆነ የገበያ ትስስር በመፍጠር ማሸነፍ ይቻላል። ይህን ቢዝነስ በደንብ ከተሰራበት በወር ከ80,000 ብር በላይ ያደገ ሲሄድ ደግሞ በሚሊዮን የሚቆጠር ገቢ የሚያስገኝ የሥራ ዘርፍ ነው። የጽዳት አገልግሎት ድርጅት። ይህ የጽዳት አገልግሎት ድርጅት የቢዝነስ ዘርፍ ባደጉ አገሮች በጣም የተለመደና አዋጭ የሆነ የሥራ ዘርፍ ሲሆን አሁን ሀገራችን ላይ የተለመደ መጥቶ አዋጭና ትርፋማ ለመሆን ችሏል። ይህን ቢዝነስም ከፍተኛ የሆነ የሥራ አቅርቦት ያለው ሲሆን ለመኖሪያ ቤቶች፣ ለድርጅቶች፣ ለመጋዘን፣ ለሪል ስቴት፣ ለኮንስትራክሽን ድርጅቶች፣ ለጋራ መኖሪያ ቤቶች፣ ለገስት ሃውሶችና የመሳሰሉ ኮንትራት በመውሰድና የጽዳት አገልግሎት በመስጠት ከፍተኛ የሆነ ትርፍና እንዲሁም ብዙ የሥራ ዕድል መፍጠር የሚቻልበት የቢዝነስ ዘርፍ ነው። ይህንን ቢዝነስ ለመስራት ከ40,000 እስከ 80,000 ብር መነሻ ካፒታል የሚያስፈልግ ሲሆን አንድ ሰው ይህን ቢዝነስ ቢሰራ ጥሩ የሆነ አገልግሎት የሚሰጥ ከሆነና እንዲሁም የገበያ ትስስር መፍጠር ከቻለ በወር ከ200,000 ብር በላይ የተጣራ ትርፍ ማግኘት ይችላል። ይህ ዘርፍ ባደጉ አገሮች ውስጥ በሚሊዮን የሚቆጠሩ ዶላሮችን የሚያስገኝ የሥራ ዘርፍ ነው። ፋስት ፉድ ወይም ፈጣን ምግቦችን ማዘጋጀት። በሀገራችን ፋስት ፉድ ወይም ፈጣን ምግቦችን የማዘጋጀት ቢዝነስ ብዙ ቦታዎች ላይ በተለምዶ አሰራር ያለ ሲሆን፣ ነገር ግን በዘመናዊ መልኩ ብዙ ያልተለመደና በስፋት የሚታይ አይደለም። ይህም ቢዝነስ ዘርፉን በማስፋት ተንቀሳቃሽና ቋሚ ማድረግ ይቻላል። ይህ ቢዝነስ በአሁኑ ሰዓት ሀገራችን ውስጥ አዋጭና ትርፋማ ከሆኑ የቢዝነስ ዘርፎች መካከል አንዱ ነው። ይህንን ቢዝነስ በመክፈት ፈጣን የሆኑና ቀለል ያሉ ምግቦችን በመስራት ለተመጋቢ ማቅረብ ይቻላል። በአሁኑ ሰዓትም ሀገራችን ላይ ይህን ስራ ለመስራት የሚያገለግል ሙሉ ሴት አፕ ያለው እንዲሁም የራሱ ቡና ማፍያና ስኒ መስቀመጫ ያለው ተንቀሳቃሽ የብረት መኪና ያለ ሲሆን ይህንን ፉድ ትራክ በ28,000 ብር በመግዛት ይህንን ቢዝነስ መቀላቀልና ትርፋማ መሆን ይቻላል። ይህንን ቢዝነስ ለመስራት የምግብ ዝግጅት ባለሙያ መሆንና እንዲሁም ተመጋቢ የሚበዛባቸው ቦታዎችን መለየት ያስፈልጋል። ይህን ፈጣን ምግቦች የማዘጋጀት ቢዝነስ በጥሩ ሁኔታ ከተሰራ በወር ከ100,000 ብር በላይ የተጣራ ትርፍ የሚያስገኝና ለብዙ ሰውም የሥራ ዕድል መፍጠር የሚችል የቢዝነስ ዘርፍ ነው። ይህን ፋስት ፉድ ወይም ፈጣን ምግቦች የማዘጋጀት ዘርፍ ዓለማችን ላይ በስፋት የተሰራበት ያለ ሲሆን በቢሊዮን ዶላር ገቢ የሚያስገኝ የሥራ ዘርፍ ነው። የህትመትና የማስታወቂያ ሥራ። በሀገራችን የህትመትና የማስታወቂያ ሥራ በጣም አዋጭና ትርፋማ የሆነ የቢዝነስ ዘርፍ ነው። በዚህ ዘርፍም ብዙ የተለያዩ ህትመቶችና የማስታወቂያ በተለይም ባነሮች፣ ቢዝነስ ካርዶች፣ ብሮሸሮች እና የመሳሰሉትን መስራት ይቻላል። በአሁኑ ሰዓት ግለሰቦችና የተለያዩ የህትመት ውጤቶችን የመግዛት እንዲሁም ማስታወቂያዎችን የማሰራት ከፍተኛ የሆነ ፍላጎት አላቸው። ስለዚህም ቢዝነስ አዋጭና ትርፋማ ያደርገዋል ማለት ነው። ይህን ቢዝነስ ለመጀመር ትልቅ ተግዳሮት ሊሆን የሚችለው መብራት፣ የገበያ ትስስር መፍጠርና የማተሚያ ማሽኖች ዋጋ ነው። ነገር ግን የማተሚያ ማሽኖች ዋጋ በተለያዩ አይነትና መጠን ስላለ እንደ አቅማችን መግዛትና ይህን ቢዝነስ መጀመር እንችላለን። ይህን ቢዝነስ ለመጀመር እንደሚያስፈልገው ማሽን ቢለያይም በትንሹ ከ50,000 ብር በላይ ካፒታል ያስፈልገናል። ይህን የህትመትና የማስታወቂያ ቢዝነስ በጥሩ ሁኔታ ከተሰራ
የገበያ ትስስር መፍጠር ከተቻለ በወር ከመቶ ሺህ ብር በላይ የተጣራ ትርፍ ያስገኛል። የማማከር ቢዝነስ መዝገበ ቃላቱ አማካሪን ለአንድ ኩባንያ ወይም ለሌላ ግለሰብ በሐሳብ አጋዥነት የሚሰራ በልዩ ዘርፍ ሙያ ውስጥ ያለ ባለሙያ ሲል ይገልጻል። በጣም ግልጽ ያልሆነ ይመስላል አይደል? ነገር ግን ላለፉት 10 ዓመታት ኮማ ውስጥ ካልነበሩ በስተቀር አማካሪ ምን እንደሆነ ጥሩ ሐሳብ ሊኖርዎት ይችላል። ንግዶች ወይም ቢዝነሶች በእርግጠኝነት አማካሪዎች ምን እንደሆኑ ያውቃሉና ነው። የአማካሪ ሥራ ማማከር ነው። ቀላልም ከባድም የሚባል ነገር የለውም። አንዱን አማካሪ ከሌላው የበለጠ ስኬታማ የሚያደርገው አስማታዊ ቀመር የሚሆን ምስጢር የለም። ነገር ግን ጥሩ አማካሪ ከመጥፎ አማካሪ የሚለየው ለልህቀት ያለው ፍቅርና ተነሳሽነት ነው። እና አንድ ጥሩ አማካሪ እሱ ወይም እርሷ በሚያማክሩበት ጉዳይ ላይ እውቀት ያለው መሆን አለበት። አሁን በሀገራችን በተለያዩ ማማከር ዘርፍ የተሰማሩ ግለሰብና ድርጅቶችን ማየት የተለመደ ነው። በተለይም በስኮላርሺፕ፣ በንግድ፣ በቪዛና የተለያዩ ዘርፎች ላይ የሚያማክሩ ግለሰቦችና ድርጅቶችን በስፋት አሉ። ይህንን የማማከር ቢዝነስ ለመስራት በሚያማክሩበት ዘርፍ ወይም መማር ወይም የተማሩ ሰዎችን መቅጠር የግድ ነው። ይህንን ቢዝነስ ለመስራት ከ100 ሺህ ብር በላይ መነሻ ካፒታል የሚያስፈልግ ሲሆን በዚህ ዘርፍ ላይ ጥሩ ድርጅት መገንባት ከቻሉ በወር ከ200 ሺህ ብር በላይ ትርፍ ማግኘት ይችላሉ። የወረቀት ዘንቢል ማምረት። ሀገራችን ውስጥ በተካሄደ የቢዝነስ ጥናት መሰረት የወረቀት ዘንቢል ማምረት ከፍተኛ የሆነ ፍላጎትና ተጠቃሚ እንዳለ ለማወቅ ተችሏል። የተለያየ መጠንና እጅግ የተዋበ ዲዛይን ያላቸው የወረቀት ዘንቢሎችን ማምረት እንችላለን። ከፍተኛ የሆነ ፍላጎት ያለ ሲሆን እያንዳንዱ ሰውም በተለያዩ ቦታዎች በሚገበያዩበት ወቅት ይጠቀሙታል። አንዳንድ ሀገራት የላስቲክን መያዣ ከአካባቢ ብክለት ጋር በተያያዘ የከለከሉ ስለሆነ ይህ ነገር ወደ እኛ ሀገር መምጣቱ ስለማይቀር በተለይም ወደፊት በቢሊየን ብሮች ሊያሳፍሰን የሚችል የቢዝነስ ዘርፍ ነው። ይህንን የወረቀት ዘንቢል ለልብስ፣ ለጫማ፣ ለአትክልቶች፣ ለፍራፍሬና እንዲሁም ምግብ ነክ ለሆኑ ነገሮች እንዲይዝ በማድረግ በማስፋት ዳጎስ ያለ ትርፍ ማካበት ይቻላል። ይህንን ቢዝነስ ለመስራት እንደሚገዙት ማሽንና መሳሪያ የተለያየ ቢሆንም ከ100 ሺህ ብር ጀምሮ እስከ 300 ሺህ ብር ካፒታል ያስፈልጋል። ይህም ቢዝነስ በቀን ውስጥ እስከ 10 ሺህ ዘንቢሎች የሚያመርቱ ከሆነ በወር ውስጥ ከ160 ሺህ ብር በላይ የተጣራ ትርፍ ማግኘት ይችላሉ እንደማለት ነው። ዳቦ፣ ኬክና ኩኪስ መጋገር። አሁን በሀገራችን ዳቦና ኬክ ለመግዛት የሚደረጉ ረጃጅም ሰልፎች ማየት የተለመደ ሆኗል። ይህን ዳቦ፣ ኬክና ኩኪስ የመጋገር ቢዝነስ በሀገራችን አዋጭና ትርፋማ ከሆኑ የቢዝነስ ዘርፎች መካከል አንዱ ነው። በዚህ የዳቦ ኬክና ኩኪስ የመጋገር ቢዝነስ ዘርፍ የተሰማሩ ሰዎች በጣም ከፍተኛ የሆነ ትርፍና በጣም ብዙ የሥራ ዕድል ሲፈጥሩ እያየን ነው። በዚህ ዳቦ ኬክና ኩኪስ የመጋገር ቢዝነስ በመሳተፍ እናንተም ትርፋማ ሆናችሁ ሕዝቡንም ከረጃጅም ሰልፎች መታደግ ትችላላችሁ። ይህን ቢዝነስ ለመጀመር እንቅፋት የሚሆኑ ነገሮች ካፒታል፣ የገበያ ውድድርና ጎበዝ ባለሙያ መፈለግ ሲሆን እነዚህን ችግሮች አልፈው መጀመር ከቻሉ አዋጭና ትርፋማ የሆነ የቢዝነስ ዘርፍ ነው። ይህንን ቢዝነስ ለመጀመርም ከ150 ሺህ ብር በላይ ካፒታል የሚያስፈልግ ሲሆን ከዚህ ቢዝነስም በወር በትንሹ ከ100 ሺህ ብር በላይ ትርፍ ማካበት ይቻላል። ሕንፃዎችን ማስተዳደር። ይህ ሕንፃዎችን የማስተዳደር ቢዝነስ በሀገራችን ብዙም ያልተለመደ ቢሆንም አሁን ጥቂቶቹ ጀምረውታል። በተለይም የአስተዳደር ሙያ ካላችሁ ዛሬ ነገ ሳትሉ እንድትጀምሩት እንመክራለን። ምክንያቱም በሀገራችን በተለያዩ ከተሞች ዳይን የሚታክቱ ፎቆች እየበዙ መምጣታቸውን ግልጽ ነው። እናም እነዚህን ፎቆች ደግሞ የማስተዳደር ከመገንባት ያልተናነሰ መከራ መሆኑ ይታወቃል። በመሆኑም የፎቆቹን ሊፍት፣ የእሳት አደጋ መከላከያዎችን፣ ፓርኪንጎችን፣ ጥበቃዎች፣ ጽዳትና የመሳሰሉ ነገሮችን ተረክበው በሚገባ መስራት ነው። ይህ ስራ ለሀገራችን አዲስ ቢሆንም አሁን እየተለመደ የመጣ የቢዝነስ ዘርፍ ነው። ይህ የቢዝነስ ዘርፍ ስንሰራ መጀመሪያ ላይ ሊገጥመን የሚችለው ችግር ደንበኞችን ማፍራት ሲሆን ከዛ ውጭ ግን ይህን ሕንፃ የማስተዳደር ቢዝነስ በ50 ሺህ ብር መነሻ ካፒታል መጀመር እንችላለን። ይህን ሕንፃዎችን የማስተዳደር ቢዝነስ በወር ከ100 ሺህ ብር እስከ ሚሊዮን ብሮች ሊያሳፍስ የሚችል ብዙም ያልተሰራበት የቢዝነስ ዘርፍ ነው። የከተማ ግብርና። የከተማ ግብርና ቢዝነስ በሀገራችን የተለመደ የመጣና አዋጭ የገቢ ምንጭ እየሆነ ነው። በሀገራችን ውስጥ የከተማ ግብርና ለመጀመር ከፈለጉ ከግምት ውስጥ የሚገቡ ብዙ ነገሮች አሉ። ልክ እንደ ማንኛውም ቢዝነስ የከተማ ግብርና እንደ ስርጭት፣ የቦታና የማምረት አቅርቦት ውስንነቶችና የፋይናንስ የመሳሰሉ ተግዳሮቶች አሉት። ይህን የከተማ ግብርና ቢዝነስ ጥሩ የሆነ ገበያ ጥናት የተደርጎበት የሚሰራ ከሆነ በጣም ከፍተኛ የሆነ ትርፍ የሚያስገኝ ዘርፍ ነው። ይህን የከተማ ግብርና ዘርፍ ቢዝነስ ለመጀመር ከ50 ሺህ ብር ጀምሮ የሚያስፈልግ ሲሆን በዓመት ብዙ ጊዜ ማምረት ከፈለጉ ደግሞ የተለያዩ መስኖ ልማት እቃዎች ስለሚያስፈልጉ ከዚህ በላይ ካፒታል ሊጠይቅ ይችላል። ይህም ቢዝነስ በአግባቡና በጥሩ ሁኔታ ከሰሩ እንደሚያመርቱበት ምርት መጠንና እንዲሁም እንዳላችሁ የገበያ ትስስር መጠን ከ40 ሺህ ብር ጀምሮ እስከ 200 ሺህ ብር ድረስ ማግኘት ይቻላል። የኤሌክትሮኒክስ ግብይት። የኤሌክትሮኒክስ ንግድ ይህንን የተለያዩ ኔትወርኮችን በመጠቀም የሚከናወን ሲሆን ሁሉንም የገንዘብና የንግድ ልውውጦችና ከእንደዚህ አይነት ግብይቶች ጋር የተያያዙ የንግድ ሂደቶችን የሚያካትት የኢኮኖሚ ዘርፍ ነው።
ኢኮመርስ የሚከተሉትን የሚያጠቃልል ሲሆን የኤሌክትሮኒክስ የመረጃ ልውውጥ ወይም ኢዲአይ፣ የኤሌክትሮኒክስ ካፒታል እንቅስቃሴ ወይም የኤሌክትሮኒክስ ፈንዶች ማስተላለፍ፣ የኤሌክትሮኒክስ ግብይት በእንግሊዘኛው ኢንግድ፣ የኤሌክትሮኒክስ ገንዘብ ኢጥሬ ገንዘብ፣ የኤሌክትሮኒክስ ግብይት ኢማርኬቲንግ፣ የኤሌክትሮኒክስ ባንክ ኢባንኪንግ እና የኤሌክትሮኒክስ ኢንሹራንስ አገልግሎቶች ወይም ኢንሹራንስን ያጠቃልላል። ሌሎች ሀገራት የደረሱበትን የኤሌክትሮኒክስ ግብይት ስናስብ እኛ ሀገር ምንም አልተሰራበትም ማለት ይቻላል። ይህ ዘርፍ በሀገራችን ገና እያደገና በደንብ ያልተሰራበት ዘርፍ ነው። ዘርፉ ከፍተኛ የሆነ ተጠቃሚ ያለው ሲሆን በተለይም ወጣቱ ማህበረሰብ ይህን አገልግሎት በስፋት መጠቀም ይፈልጋል። ይህን ቢዝነስ ለመጀመር መሰናክል የሚሆኑብን ነገሮች ካፒታልና መተግበሪያ ወይም አፕሊኬሽን መስራት ነው። እነዚህም መሰናክሎችን አገናዝበን ወደ ስራው የምንገባ ከሆነ በትንሹ ዓመታት ውስጥ በቢሊዮን የሚቆጠሩ ብሮችን ማንቀሳቀስ እንችላለን። ይህን ኤሌክትሮኒክስ ግብይት ለመጀመር በትንሹ ከ80 ሺህ ብር እስከ 200 ሺህ ብር ካፒታል ያስፈልጋል። ይህንን ስራ በጥሩ ሁኔታ ማለትም በደንብ አስተዋውቀንና ደንበኞችን ካፈራን በወር ከ150 ሺህ ብር በላይ የተጣራ ትርፍ ማግኘት እንችላለን። ክቡራትና ክቡራን አድማጭ ተመልካቾቻችን፣ ፕሮግራሙን አዘጋጅተን ያቀረብንላችሁ አሪፍ አስሮች ነበር። መሰለ ቢዝነስ ሐሳቦች፣ ግለ ታሪኮች፣ ታሪካዊ፣ ሳይንሳዊና ማህበራዊ እንዲሁም ፖለቲካዊ ጉዳዮች ዙሪያ የሚሰሩ አያሌ ፕሮግራሞቻችን ሳይቆራረጡ እንዲደርሷችሁ ቻናሉን ሰብስክራይብ በማድረግ ትወዳጁን ብሎም ለወዳጆቻችሁ ይደርስ ዘንድ ሼርና ኮሜንት እንድታደርጉ ዛሬም በማክበር እንጠይቃለን። በቸር ያቆየን።